ክብር ለእግዚአብሔር ይሁን እግዚአብሔርን ስለዚህ ቀን እጅግ አድርገን እናመሰግናለን ውድ ተመልካቾቻችን ዛሬ እንደገና ደግሞ በተለያየ ርስ በፊታችሁ አለን እግዚአብሔር በተለይ በርሳችን ላይ ደጋግመን እንደተናገርነው የእግዚአብሔርን መንግስት ለመስራት ለማገልገል በርሻ ውስጥ ለመንቀሳቀስ እያንዳንዱ ሰው የግል ስራውን እየሰራ ባለው በራሱ ገቢ እየተዳደረ የእግዚአብሔርን መንግስት ግን የማገልገል ኃላፊነት እንዳለበት በውስጡ ያለውን መክሊት ወይም ደግሞ የመንፈስ ቅዱስ ጸጋ ስጦታ ተግባራዊ ማድረግ እንዳለበት የእግዚአብሔርን መንግስት ማስፋት እንዳለበት ይሄ የመክሊታችን ፕሮግራም ዋናው አጀንዳ ነው። እንግዲህ የዛሬ ውይይታችንን የሚሆነው አዲስ እንግዳ ይመጣቻለሁ። እንግዳችንን አስተዋውቃለሁኝ። የዛሬ እንግዳችን ዶክተር ፍሬው ታምራት በኢቫንጀሊካል ቴዎሎጂካል ኮሌጅ ፕሪንሲፓል ናቸው። ስለዚህ እናልባት ከዚህ በኋላ በደንብ ስለምን ታውቅ አንተ ያልኩ መጥራት ይፈቀድልኛል። ስለዚህ ከወንድማችን ከዶክተር ፍሬው ጋር አብረን እንሆናለን። ስለዚህ መጀመሪያው እናደርገው ዶክተር ፍሬው ማን ነው የሚያገለግለው የሚሰራው እና ያለውንም አጠቃላይ ጉዳይ የመጀመሪያው መግቢያ ይነግረናል። ዶክተር ፍሬው እግዚአብሔርን ስላንተ አመሰግናለሁ እንኳን በሰላም ወደዚህ ፕሮግራም መጣ። እንግዲህ አድማጮቻችን እና ተመልካቾቻችን ደግሞ ዶክተር ፍሬው ማን ነው ብለው የሚጠይቁትን ጥያቄ ለመመለስ እንደመጀመሪያ ራስክን እንድትገልጽልን ጠይቃለሁ። እሺ አመሰግናለሁ ዶክተር አምሳሉ በዚህ ፕሮግራም ላይ እንድገኝ ይህንን እድል ስለሰጠኝ እግዚአብሔር ይባርክ ስላንተ ማገልግሎት ጌታን አመሰግናለሁኝ። ያው እንደተባለው ስሜ ፍሬው ታምራት እባላለሁኝ። በቃልህይወት ቤተክርስቲያን አባል ነኝ። ባለትዳርና የሁለት ልጆች አባት ነኝ። በስራዬ ደግሞ በኢቫንጀሊካል ቴዎሎጂካል ኮሌጅ ወይንም በኢቲሲ ውስጥ አገልጋዮችን በማሰልጠን እዛ አገለግላለሁ። በፕሪንሲፓል ሆኜ በዛ አገለግላለሁኝ። እንደምን ራስ ቤተክርስቲያን ስላል አንዳንድ አገልግሎቶች ያው በቤተክርስቲያን ውስጥ እንግዲህ በማስተማር በመስበክ በሽምግልናም በተለያየ በአመራርም አገለግላለሁ። ከቤተክርስቲያንም ውጪ ደግሞ በአገርም ውስጥ ሆነ ከአገር ውጪ በተለያዩ ተቋማት ውስጥ በተለያየ ሁኔታ በቦርድ አባልነት በቦርድ ሰብሳቢነት የማገለግላቸው አሉ እና ተለያዩ ሰፋ ያሉ አንዳንድ አገልግሎቶችን እሰጣለሁኝ። እግዚአብሔር ይመስገን ዶክተር። እንግዲህ ያው ሰፋ ያለ ቢሆንም ግን ለአሁኑ አጥር ባለመልክ ራስክን በዚህ መልክ ገልጻል። እግዚአብሔር እናመሰግናለን። እንግዲህ በዛሬ ውይይታችን ትልቁ ነጥባችን ምንድነው? ሰዎች ወይም አማኞች የእግዚአብሔርን መንግስት ማገልገል አለባቸው የሚል ነው መሰረታዊ ሐሳባችን። በዚህ ስንነሳ ደግሞ እንዴት ነው የሚያገለግሉት ስንል አንድ በውስጣቸው የእግዚአብሔር ጸጋ አለ መክሊት አላቸው መክሊታቸውን ተግባራዊ ማድረግ አለባቸው። ሁለተኛ ቤተክርስቲያን እነሱን እየከፈለቻቸው ሳይሆን እንዲያገለግሉ የምንገፋፋው ትውልዱ ወይም ደግሞ ለምሳሌ በኢትዮጵያ እስከ 25 ሚሊዮን የሚሆን አማኝ አለ ተብሎ ይታሰባል። 25 ሚሊዮን አማኝ ቤተክርስቲያን ተቀጥረው አትችልም። ግን አማኙ ግን የማገልገል ኃላፊነት አለበት የማገልገልም እድልም ደግሞም ግዴታም አለበት። ከሱ አንጻር ስራን እየሰሩ ማገልገል የእያንዳንዱ አማኝ ኃላፊነት እንደሆነ ከማስገንዘብ አንጻር ዛሬ በሱ ዙሪያ ነው የምንነጋገረው። ከሱ አንጻር አማኞች ያልተቋረጠ የማገልገል ግዴታቸውን እንዲወጡ ከሱ አንጻር እንደው ዶክተር ምትለው ነገር ቢኖር ከጥቅሱም አንጻር ከልምድም አንጻር። እሺ አመሰግናለሁ። ይሄ እንግዲህ በጣም ትልቅ ጥያቄ ነው እና ያነሳነው ነገር በተለይ ክርስቲያን በጌታ በኢየሱስ ክርስቶስ የዳነ ተከፍሎም የሚያገለግል ሳይከፈለውም ከቤተክርስቲያን ውጪ የሚያገለግል ለምን ያገለግላል ከሚለው ሐሳብ መነሳት ያለብን ይመስለኛልና ምናልባት ወደ ዋናው ሐሳብ ስንመለስ
ዋናው የመኖራችን ዓላማ ምንድነው? በዚህ ምድር ላይ የተፈጠረንበት ነገር ዋናው ዓላማ ምንድነው? እግዚአብሔር ለምን ፈጠረን? ብለን በመንልበት ጊዜ አንተም በተናገርከው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ባለው ከሱም ከመረዳት የሚጀምር ይመስለኛል። ሰው በዚህ ዓለም ላይ የሚኖርበት ዋናው ነገር ብዙዎቻችን ለራሳችን ይመስለናል። ነገር ግን ሰው የተፈጠረው ለእግዚአብሔር ክብር ነው። እና እዚህ በዚህ ምድር ላይ የመኖራችን ትልቁ ነገር እግዚአብሔርን በህይወታችን በኑሯችን በመናደርገው ነገር ሁሉ እግዚአብሔርን ማስከበር ነው። ትልቅ ስተት ማለት እንግዲህ ሰው የሚስተው ማለት እና የተፈጠረበትን ዓላማ ሲስት ሰው ለራሱ መኖር ሲጀምር ያ ነው ትልቅ መተላለፍና ስለዚህ በዚህ ዓለም ላይ የምንኖርበት እግዚአብሔር የፈጠረን ትልቁ ዓላማ እሱን ለማስከበር ነው። በጌታ በኢየሱስ ክርስቶስ የዳንን ሰዎች አሁን መዳናችን ከሞት ከሲኦል ማምለጣችን የእግዚአብሔር መንግስት ወራሾች መሆናችን ትልቅ ነገር ነው። ነገር ግን እግዚአብሔር ለምን አዳነን ብለን ስናይ ለክብሩ ምስጋና እንድንሆን መጨረሻ ለክሱ ክብርን እንድናመጣ ነው። ስለዚህ በክርስቶስ ኢየሱስ የዳነ ሰው ሁሉ እና ክርስቶስ ኢየሱስን እንደ ግል መድኃኒቱ አድርጎ ኢየሱስ ክርስቶስ ለኃጢአቴ ሞቶልኛል ብሎ ያንን የክርስቶስን የማዳን ሥራ የተቀበለ ሰው ሁሉ በህይወት ውስጥ ማረግ ያለበት ካሁን በኋላ የሚኖረው ህይወት የሱ ህይወት አይደለም። በዚህ በመድር ላይ የምንኖረው ህይወት የኛ አይደለንም ተገስታችኋል ነው የሚለን እና በብርና በወርቅ አይደለም ነገር ግን እግዚአብሔር ቃል እንደሚናገረው ክብር በሆነው በክርስቶስ ኢየሱስ ደም ተገስተናል። ስለተገዛን በዋጋ በከበረ ነገር በጣም ውድ የሆነ ዋጋ ያለብን ሰዎች ስለሆንን እግዚአብሔር የራሱ አድርጎናል። ስለዚህ በዚህ በመድር ላይ በምንኖርበት ህይወት የምንኖረው ለኛ ሳይሆን ለእግዚአብሔር ነው እና ለእግዚአብሔር በምንኖርበት ጊዜ ይሄንን ነው ከአላመኑት ክርስቲያንን የሚለየው ነገር ይሄ ነው። ያላመነው በክርስቶስ ኢየሱስ ያላመነው የሚኖረው ለራሱ ነው የሚኖረው ለሌላ ነው። እኛ ግን የምንኖረው ለእግዚአብሔር ነው። ስለዚህ ዋናው እግዚአብሔርን የምናገለግልበት ነገር ምንድነው? እግዚአብሔር በጠራን ስፍራ ላይ ሁሉ እግዚአብሔር ባስቀመጠን ስፍራ ላይ ሁሉ ሳንቆጥብ ራሳችንን ሳንገታ ለዚህ ለሱ ላደረገን ይሄ በጣም ትልቅ ነገር ነው። የእግዚአብሔር ለሆነ ለሰማይና ምድርን ለፈጠረ ጌታ የሱ የንጉስ አገልጋዮች ነን። ቅድም ላይ የሚናገረው ነገር አለና ሰዎች በምድር ላይ እንኳን እና ድሮሲን ባልምሰማው ነገር አለና ተበባና የጠቅላሽከር ምን የኔ የኃይለ ሥላሴ ባሪያ ይላሉ አሉ። እግዚአብሔር ለምን ጠራን ለምን መረጠን ብለን በመንልበት ጊዜ የሱ አገልጋዮች በተለይም የሚናገረው ነገር አለ። ቅድም በአንደኛ ጴጥሮስ አንተ የተናገርከው ነገር سنመለከት ምንድነው? እግዚአብሔር ለየን። እግዚአብሔር የለየን ትልቁ ነገር ምንድነው? የተወለደ ትምርት ለምን ብላ የርሱም በጎነት እንድትናገሩ ብሎ ይናገራል። የርሱም በጎነት እንድትናገሩ እግዚአብሔር ያደረገውን የእግዚአብሔርን ሥራ የእግዚአብሔርን ታላቅነት ማውራት ይሄ ትልቅ ጥሪያችን ነው። ተከፈልንም አልተከፈልንም የትም ቦታ ብንሆን በክርስቶስ የዳነ ሁሉ ለዚህ የተጠራ የንጉስ ካህናት ናችሁ ብሎ ይናገራል። በብሉይ ኪዳን በመንመለከትበት ጊዜ እግዚአብሔር ካህናትን ከሌዊ ወገን እየለየ ሚሾመው ነበር። ዛሬ ግን በአዲስ ኪዳን በክርስቶስ ኢየሱስ የሆኑ ሁሉ ካህናት ናቸው። የክህነትን አገልግሎት ማለትም የእግዚአብሔርን እና የካህናት አገልግሎት ምንድነው ብለን በመንልበት ጊዜ ሰውንና እግዚአብሔርን ማገናኘት ነው። እና ዛሬ ስለዚህ ሁሉ በጌታ በኢየሱስ ክርስቶስ አድኛለሁ አመኛለሁ የሚል ሰው እና ምንም ሳይለይ በቤተክርስቲያንም አገልግሎ ከቤተክርስቲያንም ውጪ ያለ አገልግሎ የክህነትን ነገር እግዚአብሔር በቃ ይቀባን ሰዎች ነን። ሁላችን ስለ ክርስቶስ ለማውራት የተለየን ሰዎች ነንና ያንን ነገር ነው። እና ዋናው በዚህ በመድር ላይ የመኖራችን ነገር የእርሱን በጎነት ለማወጅ ነውና ቅድም ባነበብነው ክፍል ላይም በሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸው ነገር ነበር። ምንድነው ያላቸው? መንፈስ ቅዱስን ትቀበላላችሁ ኃይል ወደ እናንተ ይመጣል ከዚህ ያስከሚመጣ አትንቀሳቀሱ አላችሁ ደቀ መዛሙርቱ። ያንን ለምንድነው መንፈስ ቅዱስ የተሰጠው ብለን በመንልበት ጊዜ ሚላቸው ቃል አለ ምስክሮች ይተውናላችሁ። ለአንድና አንድ ነገር ነው ምን ኖረው በዚህ ምድር ላይ
የክርስቶስ ኢየሱስ የማዳን ሥራ ምስክሮች ለመሆን ምን መስክረው ምንድን ነው? ኢየሱስ ክርስቶስ አዳኝ ነው፣ ለኃጢአትህ ሲል ሞቶልሃል፣ ስለዚህ ከእርሱ ጋር ታረቅ። ይህንን መናገር የግድ ተቀጣሪ መሆን ወይንም ደግሞ የቤተ ክርስቲያን ደሞዝተኛ መሆን አያስፈልግም። ይሄ ማነው ስሙ በፍላጎት የምናረገው ነገር ሳይሆን ግዴታችንም ጭምር ነው። ለእግዚአብሔር ክብር የሚኖር ሰው ሁሉ ጊዜ እግዚአብሔር ባስቀመጠው ስፍራ ሁሉ የእግዚአብሔር ምስክር መሆን አለበት። ስለዚህ ሁሉ ጊዜ እኔ የምኖረው ለማክበር ነው። ስለዚህ እኔ በዚህ ምድር ላይ የምመላለሰው ለማን ነው? ስለዚህ እግዚአብሔር በዚህ ምድር ላይ የተወለደ ለአንድና አንድ ዓላማ ነው። ለምን? እሱን ከፍ እንድናደርግ፣ እሱን ማዳኑን በዓለም ላይ መንግስቱን እንድናሰፋ፣ ከሱ ጋር ሰራተኞች እንድንሆን የተጠራን ትልቅ እድል የተሰጠን ሰዎች ነን። እና አንዳንድ ጊዜ የማይገባን ነገር ነው ከእግዚአብሔር ጋር ሰራተኛ መሆን። ጳውሎስ በሚለው ነገር አለና እንደኔ አይነቱን ሰው በቃ ታማኝ አድርጎ ለአገልግሎቱ ሾመኝ ይላል። እና ይሄ በቃ የማይገባኝን ሰው እና እግዚአብሔር ከእንደኛ አይነት ሰዎች ጋር እግዚአብሔር ከመላእክት ጋር ከምን ጋር እኮ ሊሰራ የሚችል ግን ሰዎችን ደግሞ በተለይ በክርስቶስ ኢየሱስ የዳኑትን ሰዎች ከእሱ ጋር አብረን እንድንሰራ ሰራተኞች አድርጎናል። እና ስለዚህ ከዚህ የተነሳ ትልቁ ነገር ጌታን መመስከር፣ ይሄ ዋናው በምድር ላይ መኖር ኃላፊነታችን ነው። ዶክተር፣ አሁን ያልከው ሀሳብ ወሳኝ ሀሳብ ነው። በተለይ የምንኖረው ከዓላማ አንጻር ስናይ ለእግዚአብሔር ክብርና ምስክር የመሆን ነው ኑሯችን። ይሄ መሰረታዊ ነገር ሆኖ እያለ ግን በክርስቲያኖች አካባቢ የሚታዩ ነገሮች አሉ። አሁን መመስከራቸውና ለሰዎች ስለ ክርስቶስ መናገራቸው ቀርቶ አንዳንዶቹ ደፋር መስካሪ እንኳን አጠገባቸው ሲናገር በጣም ይሸማቀቃሉ። እንዲህ አይነት ሰዎች አሉ። ቦታው አይደለም ሁሉ ብለው እነሱ ለመከልከል እንኳን እስከሚሞክሩ ድረስ ያደርጋሉና እንዲህ አይነት ነገሮችን በተለይ የፍርሃት ነገር ወይም ደግሞ ሰዎችን የማስቀደም እንጂ የእግዚአብሔርን ማዳን የማስቀደም ነገር ብዙ የማይታያቸው አማኞች አሉና እንደው ከሱ አንጻር እንደው ምን ትላለህ? ከድፍረት አንጻር እንደው የምታየው ነገር? እሺ፣ ጥሩ ጥያቄ ነው። ይሄ እንግዲህ አንድ ነገር ልናስተውል የሚገባን ነገር ምንድነው? ቅድምም እንዳልኩት በጌታ በኢየሱስ ክርስቶስ ከዳን በኋላ ደግሞ እግዚአብሔር በሱ ውስጥ ከገባን በኋላ ካደረገልን ነገር ምንድነው? እግዚአብሔር ለእያንዳንዳችን የመንፈስ ቅዱስ የጸጋ ስጦታን ሰጥቶናል። እና እነኚህ የመንፈስ ቅዱስ የጸጋ ስጦታዎች ቅድም እንዳልኩት ይሄንን እግዚአብሔር ለምንኖርበትን የእሱን መንግስት ማስፋት ለእሱ ክብር ስንኖር ለእያንዳንዳችን እንዴት በምን አይነት እና የምንሰለፍበት መስመር አለ። እና ስለዚህ አንዳንዶቻችንን ወንጌል ሰባኪዎች ያደርገናል፣ አንዳንዶቻችን ነው አስተማሪዎች ያደርገናል፣ እና አንዳንዶቻችንን በፈውስ በተለይ ይሄ ሁሉ ለአንድ ዓላማ ነው። ግን ስለዚህ አንዳንዶች በጣም ወንጌልን ለመስበክ የተሰጡ ሰዎች አሉ። ከጸጋ ስጦታቸው የተነሳ በቃ ጌታ መንፈስ ቅዱስ ያንን ነገር በውስጣቸው ስላስቀመጠ ምንም ሊቋቋሙት የማይችሉት ነገር ነው፣ ከውስጣቸው ፈንቅሎ የሚወጣ ነገር ነው። እሱን ካላደረጉ ያ ጥሪያቸው ስለሆነ ምንም ሊከለክሉት አይችልም ሰውምና። እና ስለዚህ ያ ነገር አለ። አንዳንዶቻችን ግን ያኛው ሙሉ እንደሌሎቹ እንደዛ አይነት ለምሳሌ ወንጌልን የመመስከር የጸጋ ስጦታ ባይኖሩንም ግን ነገር ግን ክርስቶስን ባገኘንበት ስፍራ ሁሉ ምስክር የመሆን ኃላፊነት አለብን እና ኃላፊነት አለብን። በእርግጥ እውነት ነው፣ አንዳንዴ ክርስቶስን ስንመሰክር ወንጌልን ስንመሰክር በጥበብ መሆን አለበት እና በሌሎች ላይ ችግርን ሳያደርስ በእኛም ላይ ችግርን ሳያደርስ። በእርግጥ ወንጌልን በምንሰብክበት ጊዜ ስደት አለ። ይህንን ጨለማ ዓለም ነው የምንጋፈጠው እና ስደት አለ። ነገር ግን እንደ እግዚአብሔር ሰዎች ይሄ ነገር ሁል ጊዜ ከቤታችን ስንወጣ ከበማለዳ ስንነሳ እግዚአብሔር ባስቀመጠኝ ስፍራ ላይ እና ዛሬ በአንደበት ምስክር እነኛኞቹ ወንጌል ጸጋ ስጦታ ያላቸው ሰዎች ቨርባሊ በአንደበታቸው ይመሰክራሉ። እኔ ዛሬ በህይወቴ ክርስቶስን እንዴት ነው የምመሰክረው? ለሌላው ኢየሱስን የማሳየው እንዴት ነው?
የሚለውን ነገር ሁላችን ፈረንጆች የሚሉት ነገር አለ intentional አውቀን እንዲ ባጋጣሚ የሚሆን ነገር አይደለምና በምንንቀሳቀስበት ስፍራ ሁሉ እኔኮ የክርስቶስ አምባሳደር ነኝ እኔ የክርስቶስ ወኪል ነኝ ስለዚህ እግዚአብሔር እንዴ ነው ዛሬ ኢየሱስ ክርስቶስን ለሌላው የምገልጠው ብለን መውጣት አለብንና ስለዚህ እንደውም ሌሎች ወንጌልን የሚሰብኩትን ሰዎች ተስፋ ከማስቆረጥ ለናደፋፍር ይገባናል ምክንያቱም እኛ ያያዝነው መልእክት ተራ መልእክት አይደለም እና የሰዎችን ነፃ የሚያወጣ መልእክት ነው ያለን እና ስለዚህ ይሄ ሊደበቅ የሚገባው የምስራች አይደለም እና የምስራች ነው ወንጌል ስለዚህ ሁሉ ሊሰማው ይገባልና ስለዚህ ሌሎችን የበለጠ ለናበረታታ እንጂ እንቅፋት ለነሆን እና ሰዎችን በወንጌል አላፍርም ነው የሚለው ጳውሎስ በወንጌል አላፍርም ወንጌል ምክንያቱም ወንጌል ለመዳን ነው እና በወንጌል አላፍርም ስለዚህ ወንጌል የሚያሳፍር አይደለም ምክንያቱም ለህይወት የሆነ ነው ሰውን ከጨለማ ወደ ብርሃን የሚያመጣ ነው ከሲኦል ወደ ህይወት የሚያመጣ ነው ከእግዚአብሔር ጋር የሚያስታርቅ ነው ስለዚህ ዛሬ አንዳንድ ነገሮች እንኳን ስናገር እናፍራለን ወንጌል ግን አያሳፍርም ስለዚህ ለናፍራ ይገባንም ወንጌልን በመናገራችን ያ ዶክተር ትልቅ ሐሳብ ነው በተለይ ሐዋርያ ጳውሎስን ስታነሳው እየተወገረ በድንጋይ እየተወገረ ሞተ ብለው እንኳን ትተውት ከሄዱ በኋላ በማግስቱ መድረክ ላይ ደግሞ ወጥቶ ወንጌል ሲሰብክ ይገኛል ቁስሉን እንኳን እስከሚድንለት ድረስ የሚጠብቅ ሰው አልነበረም ይሄ የሚያሳየን ምንድነው የወንጌል ጥሪ አንገብጋቢም ነው ፍጥነት የሚፈልግም ነው ምክንያቱም በጣም በሺ የሚቆጠሩ ሰዎች በየቀኑ ይሞታሉ ለነዚህ ሰዎች ማን ይደርሳል ይሄ ነው ትልቁ ጥያቄ መጠየቅ ያለበት ቢያንስ አንድ ሰው በህይወቱ ዘመን ስለ ክርስቶስ አንድ ጊዜ እንዲሰማ እኛ መሳሪያ መሆን አለብን አጠገባችን አሁን ያለ ኮንዲሽን አሁን በሀገራችን እንኳን ያለው ምን ያክል ሰው እንደሞተ ምናልባት ሪፖርት ልንሰማ እንችላለን መጨረሻ ላይ አሁን እንኳን ከምንሰማው ህዝብ አንፃር ምን ያክሉ ሰው ነው ስለ ኢየሱስ ክርስቶስ የሰማ አሁን ከሞተው መካከል ይሄ የማን ሸክም ነበር እሱን ነው ማየት ያለብን ጌታችን ኢየሱስ ክርስቶስ አምላክ ሆኖ አዳኝ ሆኖ ሽባ እየፈወሰ ሙታን እያስነሳ ታምራት እያደረገ ሊያከብሩት የሚገባ ሆኖ ሳለ እንኳን እየሰደቡት እየተፉበት ያ ሰው እንዳይጠፋ በዛ መከራ ውስጥ ይመስክር ነበር ፈሪሳውያን መተው ሲያፋጥጡት ይናገር ነበር ምስኪን የሚመስል ሰው ሲመጡ ቀራጭ ሲመጣ ምሁር የሚባል ሰው ሲመጣ ተራ ሰው ሲመጣ ያልተቋረጠ ነገር ያደርግ ነበር ምክንያቱም የነዛ ሰዎች ህይወት ከተወሰነ ጊዜ በኋላ ከዚህ ምድር ላይ እንደሚያልፍ ስለሚያውቅ ነው እና ስለ ምስክርነት ስናስብ ዶክተር እንዳነሳው እድልም ሆኖ ይያለ ግን የሚጠፉ ሰዎች እንዲታዩን ያስፈልጋል ታክሲ ውስጥ ካሉ 12 ሰዎች መካከል ምናልባት ከወር በኋላ አንድ ሰው ከዚህ ምድር ሊያልፍ ይችላል ይሄን አጋጣሚ ተጠቅመን ድምጽ ብናሰማ ስለው ወንጌል እግዚአብሔር ይሄን ሰው ሊያድን የሚችልበት መንገድ ሊሆን እንደሚችል አስበን ቀደም ብለን ተናገርኩ ልክ ጠዋት ስንወጣ ምንድነው ዛሬ ለእግዚአብሔር የምሰራው ብለን ብንወጣ የድፍረቱም ኃይል ውስጣችን ይኖራል ስለምን ጸልይ መንፈስ ቅዱስ ይረዳናል ዝግጅትም እናደርጋለን እግዚአብሔርን ቃል እናነባለን ከሱ አንፃር በጣም ለክርስቲያኑ እንደው ማስተላለፍ የምንፈልገው ነገር ካጠገባችን በየቀኑ እንደ ቅጠል የሚረግፉና ወደ ሳት ባህር የሚገቡ ሰዎች እንዳሉ ይሄን ተገንዝበን ምስክርነታችንን በፍጹም ፍቅር የተሞላ በፍጹም ርህራሄ የተሞላና የመሰጠት ቢሆን በጣም ወሳኝ እንደሆነ እንደው እሱን ያልከውን ሐሳብ ለማጠናከር ነው እንግዲህ ይሄንን አገልግሎት ለማገልገል ያው ርዕሳችን ላይ እንዳየነው ሰዎች ስራቸውን እየሰሩ የእግዚአብሔርን መንግስት ማገልገል አለባቸው የሚለውን ሐሳብ ነው እና በመሰረታዊ እንደራአይ ልና የሚገባን አማኞች ሁሉ ስራን እየሰሩ ሲያገለግሉ ማየት ነው የምንፈልገው ይሄ ነው ራአዩ በተለይ በጳውሎስ አገልግሎት ላይ በዚህ በአንደኛ ቆሮንቶስ 4:12 ላይ በገዛ እጃችን እየሰራን ብሎ ነው የሚናገር እየሰራን ግን ምን አደረግን እየደከምንም ሲሰድቡንም እየመረቀን ሲያሳድዱንም እየታገስን ክፉም ሲናገሩን እየማለድን
ግን ወንጌልን እንሰራ ነበር እነዚህ ሁሉ መከራዎች እየደረሱብን እኛ ግን በገዛጃችን እየሰራን በስራችን ፍሬ እየኖርን ይላል አንደኛ ተሰሎንቄ 2:9 ላይ ደግሞ ወንድሞች ሆይ ብሎ ያሳያቸው ድካማችን ጥረታችን ትዝ ይላችኋል ይላል ከናንተ ባንዱስ እንኳን እንዳንከብድበት ለሊትና ቀን እየሰራን የእግዚአብሔርን ወንጌል ለናንተ ሰበክን ብሎ በጣም አስገራሚ ነገር ነው የሚናገረው እና ከዚህ ነጥብ ተነስተን እንደው ስራን መስራት እና ማገልገል የሚለውን ነገር ሳይነጣጥሉ እንዲሄዱ ለማድረግ እንደው እንዴት ነው መረዳት ያለባቸው ሰዎች እንደው እሱን ተበቅ በእናት ምክንያቱም ብዙ ሰዎች እንግዲህ ቀደም እንዳልነው ከ25 ሚሊዮን የማያንስ አማኝ መካከል በጣም በጣት የሚቆጠሩ ናቸው ቤተክርስቲያን ቀለብ መስፈርላቸው ይሄ ሁሉ ግን እየሰራ ነው ግን እየሰራ ያለ አገልጋይ እንደሆነ ራሱን የማሰብ ነገር እንዲኖርበት መስራትን እና ማገልገልን አጣብሮ እንደሄድ እንደው በሱ ላይ ትንሽ ብናወራ እሺ አመሰግናለሁኝ እንግዲህም ትልቅ ሐሳብ ነው እና በተለይ ስለዚህ ስለሙሉ ጊዜ እና ተከፍሎ ስለማገልገል እና በተለይ የሰሩ እና ይሄንን አገልግሎት ብዙዎች በእንግሊዘኛው ምን ብለው የሚጠሩት ነው ቴንት ሜኪንግ ወይንም የድንኳን መስፋት አገልግሎት ነውና እግዚአብሔር በተለይ ወንጌልን ለመስበክ የጠራቸውን ሰዎች እንደሚገባ እንዳይሮጡ እንቅፋት ከመሆነው ነገር አንዱ ቀለብ ነው ገንዘብ ነው እና ይሄ ማይካድ ነገር ነው እና በብሉይ ኪዳን በመንመለከትበት ጊዜ ለእግዚአብሔር አገልግሎት የተለዩ ሰዎች ነበሩ እና ለአገልግሎት የተለዩ አሉና እነኛን በቃ ቀለባቸውን ለኑሯቸው የሚያስፈልጋቸውን ነገር ሁሉ ከእግዚአብሔር ቤት ሰጣቸው ሌላው ሌዋውያን ሌላ ማኑ ርስታል ነበራቸው ምራ የነሱ እግዚአብሔር ርስታቸው ነበር እና ከመሰዋው ላይ በሚመጣበት ጊዜ ከተሰዋው ነገር ላይ ሁሉ ለለዋውያን የሚቀር ነገር አለ የእግዚአብሔር ቃል የሚናገረው ቃል አለ እና የሚያበራየውን በሬ አፉን አትሰር ብሎ ይናገራልና በሬው በሚወቃበት ጊዜ እንዲበላ ተው ይላልና ጳውሎስ ያንን ምሳሌ በአንደኛ ቆሮንቶስ ላይ ይጠቀምበታልና እውነት ነው በተለይ ይህን ነገር ሰፋ አድርገን እንድንመለከት የማስበው ነገር ምንድነው አገልጋይ ደሞዙ ይገባዋል እና በተለይም በሙሉ ጊዜያቸው ወይንም ህይወታቸውን ሁሉ ለወንጌል የሰጡ ሰዎች ቤተክርስቲያን ቀለባቸውን ልትሰፍርላቸው ይገባቸዋል እና ጳውሎስ የሚናገረው ነገር አለና ይላል ኬፋ ብቻ ነው እንዴ በጴጥሮስ ብቻ ነው እንዴ ይሄ የሚገባው እኛ ሌሎቻችን አይገባንም ይላልና አገልጋይ ይገባዋል ደሞዝ ይገባዋል ነገር ግን አንዳንድ ጊዜ ሁኔታዎች የማይፈቅዱልን አለ ሙሉ በሙሉ ወደ ቤተ ክርስቲያን ውስጥ ገብተን የቤተ ክርስቲያን ተቀጣሪ ሆነን ደሞዝ የሚከፈልልን ሰዎች ለመሆን የማንችልበት ሁኔታ ውስጥ አለና የጳውሎስን ህይወት በመንመለከትበት ጊዜ ያንን ነው የምንመለከተውና ምንድነው የሚለው የወንጌልን አደራ የተቀበልከው ከሽማግሌ ወይም ከቤተ ክርስቲያን ከጌታ ነው ይላል ወንጌልን ባልሰብክ ወዮልኝ ብሎ ይናገራል እና ጳውሎስ ምንድነው ቤተ ክርስቲያን ቀለብ እስከምትሰጠኝ ድረስ ይሄንን ቅድም ያልነውን የምስራችን ይሄንን የሰዎችን የማዳን ያ ጉልበት ያለውን ወንጌል አልከለከለም ለዚህ ነው ዋጋ እየከፈለና ስለዚህ በዚህ በጳውሎስን ህይወት ሰምን በመንመለከትበት ጊዜ በዚህ በድንኳን መስፋት ስራ ላይ ተሰማርቶ በተለይ ሐዋርያ ሥራ ምዕራፍ 18 ከቁጥር 1 እስከ 4 ላይ በመንመለከትበት ጊዜ ጳውሎስ ምንድነው የሚያደርገው ነበር እና ከሰኞ እስከ አርብ ድረስ ድንኳን እየሰፋ ያገኝ ነበር ከዛ ደግሞ ቅዳሜ ቅዳሜ ባይሁድ ወደ ምኩራብ እየሄደ ይሰብክ ነበር ይላልና ድንኳን መስፋቱ ለጳውሎስ የገቢው ምንጭ ነበር መኖር ስላለበትና ይሄ ትልቅ መመሪያ የሚሆነኝ ይመስለኛልና ዛሬ አንዳንዶቻችን እግዚአብሔር ከጠራን አገልግሎት በተለይ ይህንን ወንጌልን ከመስበክ አገልግሎት በቃ ቤተክርስቲያን ቀለብ ካልሰፈረችልኝ ቤተክርስቲያን ካልጠራችኝ
ሙሉ ጊዜ ብላ ካላለችኝ በስተቀር አላገለግልም ብለን የምንለው ነገር አለና ሁኔታዎች እየተለወጡ ያለበት ጊዜ ይመስለኛል። ዛሬ በተለይም የኢትዮጵያን ቤተክርስቲያንም ስንመለከት እና የኢኮኖሚውንም ስናይ ቤተክርስቲያን የመክፈል አቅሟም የወረደበት ጊዜ አለ ይመስለኛልና ስለዚህ ድንኳን እየሰፉ ሌላ ስራን እየሰሩ ጌታን ማገልገል ምንም ክፋት የሌለበት ነገር ነውና ጳውሎስን በመናይበት ጊዜ ድንኳን መስፋት ለሱ ገቢው ነው። አንድ ገቢው ነው። ሁለተኛ ገቢው ብቻ አይደለም እና ምንድነው የሚያደርገው? ድንኳን በሚሰፋበት ጊዜ ከቤተ ክርስቲያን ውጪም ወጥቶ ምንድነው የሚያደርገው? ሌሎችንም ማግኘት የሚችልበት እድል ነው። ይሄ እዚህ ጋር ቆም ብዬ መናገር የምፈልገው ነገር በተለይ ለብዙዎቻችን የነን የወንጌልን የመስራት ወይንም የወንጌልን የመስበክ አገልግሎት ከፍለናል። የከፈልነው ነገር አለ ምንድነው? ይሄ ሴኩላር ኤንድ ሳክሬድ የሚሉት ነገር አለ ምንድነው? ሳክሬድ ማለት በቃ መንፈሳዊ ስራና መንፈሳዊ ያልሆነ ስራ ማለት ብለን እንለያያለን። ሁሉ ነገር ስንመለከት ግን ለእግዚአብሔር ህዝብ የምንሰራው ነገር ሁሉ እንደ እግዚአብሔር ሐሳብ ከሆነ ለእግዚአብሔር ክብርን የሚያመጣ ከሆነ ሁሉ ነገር መንፈሳዊ ስራ ነው። እና አንዳንዶቻችን አስተማሪ ከሆነ አንድ ሰው አካውንታንት ከሆነ አንድ ሰው ምን እናስባለን? ያ ሰው በቃ የሚሰራው ስራ መንፈሳዊ ስራ አይደለም ብለን እንላለን። እና የሚመስለን መንፈሳዊ ስራ ምንድነው? በቃ መንገድ ላይ መድረክ ላይ ሆኖ መስበክ ወይንም ሌሎች የሚነኝ የሚታዩ አይነት ስጦታዊ አገልግሎቶችን ብቻ ማገልገል ይመስለናል። እና ያንን አይነት ክፍፍል ካይምሮአችን ውስጥ ልናጠፋ ይገባናል። በተለይ ዋናው ከቅድም ከተነሳንበት አላማችን ነው። እግዚአብሔር የትም ይሁን የትም ቦታ ቢያስቀምጠን የሱ ምስክሮች ሆነን መንግስቱን ማስፋት እስከሆነ ድረስ እግዚአብሔር ባስቀመጠን ስፍራ ሁሉ የቤተክርስቲያን እኔኮ ወንጌል ለሰባኪ ለመሆን ስለዚህ የግድ የቤተክርስቲያን ተቀጣሪ የቤተክርስቲያን ተከፋይ መሆን የለብኝም። እግዚአብሔር ባስቀመጠኝ ስፍራ እንዴት ነው ምስክር የምሆነው? እንዴት ነው ጌታን የማሳየው ብለን እና ማነው ስሙ መጣር ያለብን ይመስለኛል። እና እዚህ ጳውሎስ የሚናገራቸው አንዳንድ አባባሎች በጣም የሚገርም ነው። በገዛ እጃችን እየሰራን እንደክማለን ብሎ ይናገራል። እና ወደ ቆሮንቶስ በመጣበት ጊዜ በአቂላና ጵርስቅላን ባገኛቸው ጊዜ ከነሱ ጋር እየሰራን ከቤተ ክርስቲያን ቀለብን ሳይጠብቅ ለምን የተሰጠው አደራ ይህንን ወንጌል መስበክ ትልቅ ሸክም ስለሆነ ያንን ማድረግ ነበረበት። እና ወደ ተሰሎንቄን በመጣበት ጊዜ የሚናገረው ነገር አለ። የተሰሎንቄ ቤተክርስቲያን ገና አዲስ ነችና እና ምን ይላል? ከእናንተ ቀለ ስፈሩ ሊስለኝ ድካማችንንና ጥረታችንን ትዝ ይላችኋል። ከእናንተ በአንዱ እንኳ እንዳንከብድበት ሌሊትና ቀን እየሰራን ምን እናደርግ ነበር? የእግዚአብሔርን ወንጌል ለእናንተ እንሰብክ ነበር ብሎ ይናገራልና ስለዚህ ወንጌል መሮጥ አለበት። ስለዚህ ወንጌል ደግሞ እንዲሮጥ እኛ ልንከፍል የሚገባን ነገር ዋጋ ሁሉ መክፈል ያለብን ይመስለኛል። ልንሰራ ይገባናልና ስለዚህ የግድ ቤተክርስቲያን ላይ ሸክም መሆን የለብንም። ስራ መፍጠር አለብን እና ስራ መፍጠር አለብን ከቤ እንደውም በነጻነት በፍቅር ማገልገል የምንችለው ሳንገደብ ሳንያዝ ልናገለግል የምንችልበትን እድል የሚሰጠን ነው። እና በሌላ ስፍራ ላይ ጳውሎስ የሚናገረው ነገር አለና የኔን ምሳሌ ተከተሉ ብሎ ከሚላቸው ነገሮች ስብከቴን አይደለም ወይም ሌላ ነገር ግን እኛ ትጋትን ነበር የሚናገረው። እና አንዳንዶችን ቁጭ የሚሉትን ነገር ግን ትጋትን። ስለዚህ የእግዚአብሔር አገልጋይ በሁሉ ጊዜ ከቤተ ክርስቲያን ብቻ ቀለብን የሚጠብቅ ከሆነ ያ ሊያስረን አይገባም። እና እንደ እግዚአብሔር ሰዎች ነፃ አድርጎን ሊያሰራን የሚችል ነገርም እየሰራን ወንጌልን ማገልገል የምንችል ይመስለኛል። እግዚአብሔር ይመስገን። እንግዲህ የመጀመሪያውን ክፍለ ጊዜ ከዶክተር ፍሬው ጋር ያለንን አሁን እንደሰማችሁት ሰፋ ያለ ነው። የሚቀጥለውን ሰፋ ያለ ፕሮግራም ደግሞ የሚቀጥለው ጊዜ ይዘን እንቀርባለን። የሚቀጥለው ጊዜ ደግሞ አብረን የምናያቸው ፕሮግራሞች ይኖራሉ። ለዛሬው አብራችን ስለነበራችሁ እግዚአብሔር ይባርካችሁ። ሰላም ሁኑ። We'll be right back.